ሰላም ጤና ይስጥልን ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በእንጀራ ተመልሰን ተገናኝተናል። የዛሬ እንጀራ ለየት የሚያደርገው ምንም አይነት ስፔሻል የሆነ እርሾ ሳያስፈልገን አብኩተን እንዴት እንደዚህ ቆንጆ እንጀራ እንጋግራለን። እንዲሁም ደግሞ እየደረቀ ለሚያስቸግራችሁ ሰዎች መፍትሄ ይሆናል ብዬ ስላሰብኩኝ ዛሬ ሼር ላደርጋችሁ ወድጃለሁ። ሌላው በሁለት አይነት እህል ነው የምንሰራው። እንዴት ነው ሙሉን እንድትከታተሉኝ በጽሞና እጋብዛለሁ። አመሰግናለሁ። ስራውን ስጀምር ባርሊን ዱቄት ፍሎር አለኝ፣ የገብሱን ዱቄት አለ 3 ኩባያ በዚህ እሰፍራለሁ። ይሄ ኩባያ በጣም ትልቅ ኩባያ ነው። በሜዥርመንት ስንት ነው የሚሆነው ብላችሁ ካላችሁኝ አንዱ ኩባያ 2 ሜዥርመንት ካፕ ይሆናል ማለት ነው። ትልቅ ነው። በሜዥርመንት ካፕ የምትጠቀሙ ከሆነ 3 ኩባያ የገብሱን ዱቄት ከተጠቀማችሁ 1 ኩባያ ከግማሽ የጤፉን ዱቄት ማለት ነው። መጠኑን እናንተ መቀነስም መጨመርም ትችላላችሁ። እዚህ ጋር 3 ኩባያ የገብስ ዱቄት ነው ያደረኩት። ሰፋ ባለ መጥበሻ ላይ አርጌ አምሰዋለሁ። እሳቱን በጣም ዝቅተኛ ፍሌም ላይ አርጌን የከፈትኩት እንዳይቃጠልብን በእጃችን መንካት እንደምንችለው አርገን ነው መክፈት ያለብን። ከዛ እንዳያችሁት አሁን ቆንጆ ሆኖ ታምሶልኛል። እሳቱን አጥፍቼ ወደ ጎን ዱቄቱ እስከሚቀዘቅዝልን ድረስ እዚህ ጋር የምንጨምረውን ነገሮች እናዘጋጃለን። ተልባ አለኝ የተወሰነ አምሳለሁ። ቀንጨብ አድርጌ አሳያችኋለሁ። ቪዲዮውን ላለማርዘም እየጣርኩ ነው። ከዛ ልክ እንደዚህ ሲንጣጣልን ያው አንተም ብየዋለሁኝ አማስየዋለሁኝ። ሲበስል ቆንጆ ሽታ ይሰጠናል። አሁን ቆንጆ ሆኖ ስለደረሰልን እንደዚህ በማያልበው ነገር ላይ አደርጋለሁ። ከዛ አብሹን ደግሞ አምሳለሁ። ያው ሁሉንም አንድ ላይ አልጨምረውም። አንድ ላይ ካመስኩ አይቀር ላዘጋጅ ብዬ ነው። እነዚህ ሁለት ነገሮች እንጀራችንን በጣም ቆንጆ እንዲሁም ማዛው በጣም ጥሩ የሆነ እንጀራ ለስላሴ እንዲኖረው ያደርግልናል። ከዛ በዚህ መልኩ ካመስኩት በኋላ ሳህን ላይ እንትን አድርጌያለሁኝ ሶፍት አድርጌ እንዳያልበው እንደዚህ ወደ ጎን አስቀምጠዋለሁኝ። ከዛ ዱቄቱ እንዳያችሁት አሁን በደንብ መቀዝቀዝ አለበት። ከማብካታችን በፊት በደንብ እርግጠኛ መሆን አለብን መቀዝቀዙን። ይሄንን እነፋዋለሁ። ደግሞ እንጀራችን አይኑ እንዲያምር ቆንጆ እንዲሆን ይረዳናል። ይሄው እንዳያችሁት በዚህ መልኩ ነፍቼዋለሁኝ። ይሄ የሚጣል ነው። ከዛ አሁን የምጠቀመው ጤፍ ነው። 1 ኩባያ አድርጌያለሁኝ። ይሄንን ከነፋውኝ በኋላ እንደገና ድጋሚ 1 ኩባያ ጨምራለሁ። የተጠቀምኩትን ግብሀቶች በአጠቃላይ የኮሜንት መጀመሪያ መስጫው ላይ ፒን አረግላችኋለሁ፣ እንዲሁም ዲስክሪፕሽን ቦክስ ላይም ታገኙታላችሁ። ከዛ 2 ኩባያ ጤፍ 3 ኩባያ የገብሱን ዱቄት ነው ያደረኩት። ይሄንን በደንብ አርጌ አቀላቅለዋለሁ መጀመሪያ። ከዛ ተልባውን እናዘጋጃለን። በደንብ ነው የምፈጨው። በዚህ መልኩ ፈጭቼዋለሁኝ። አጠራ አርጌ ያሳያችኋለሁ። እንዲሁም አብሹንም በዚህ መልኩ ፈጭቼዋለሁ። አሁን ዱቄታችን ላይ ተልባውን እንጨምራለን። 2 የሻይ ማንኪያ ነው የተጠቀምኩት። ሞላ አርጌ ነው የተጠቀምኩት። እንዲሁም አብሹንም እጨምራለሁ። 1 የሻይ ማንኪያ ከግማሽ ነው አብሹንም ጨምረው እንዳይመረብን።
ከዛ ይሄንን አቀላቅለውና አሁን ማብካት ነው ወደ ማብካቱ ነው የምንሄደው ለማብካት የምጠቀመው ማሽኑን ነው ዛሬ ሩም ቴምፕሬቸር የሆነ ውሃ ነው የፈላም አይደለም ሙቅም አይደለም ብቻ ቅዝቃዜውን የለቀቀ ውሃ ነው ያደረኩት አሁን አንድ ኩባያ የሚሆን ከዛ አንድ ማንኪያ ከግማሽ እርሾ ከዛ ይሄንን በደንብ አድርጌ አዋህደዋለሁ የምፈልገውን አህል ውሃ መጀመሪያ ጨምራለሁ ከዛ ነፍተን ያዘጋጀነውን ዱቄት እንጨምራለን ከዛ መጀመሪያ በትንሽ ነው የጀመርኩት ስፒዱን በጣም ሎ በሆነ ስፒድ ጀመርኩኝ ቀስ ይያለ እንዲታሽ በማሽን ደግሞ ለማታወቁ ልጆች በእጃችሁ ቀስ ይያላችሁ ውሃ እየጨመራችሁ አትሊስት 10 ደቂቃ ብታሹት በጣም ቆንጆ ውጤት ይሰጣናል ከዛ ውሃ ቀስ ይያልኩኝ እጨምራለሁ የምጠቀመው እዚህ ጋር ውሃ በጣም ቀዝቃዛ ቀጥታ ከቧንቧ የወረደ ውሃ ነው የተጠቀምኩት እንደነገርኳችሁ ምንም አይነት ስፔሻል የሆነ እርሾ ማዘጋጀት ሳይጠበቅብን በዚህ መልክ መጋገር እንችላለን የሚል ነው ዛሬ የቪዲዮ አላማ ምክንያቱም ስለ እርሾ አልነገርሽንም የሚል ጥያቄ መጥቶ ነበር ከዚህ በፊት የሰራሁት ቪዲዮ ላይ ቃል በገባሁት መሰረት የእርሾ አዘጋጃጀቱንም በቅርቡ ይዤላችሁ እመጣለሁ እንዳያችሁት ማሽኑ እንትኑን ቀይሬዋለሁ ይሄኛው በደንብ ላም አርጎ ስለሚያወካው በዚህኛው ቢያንስ ወደ 3 ደቂቃ የሚሆን አሽቸዋለሁ በጣም ቀጭንም አይደለም ወፍራምም አይደለም መካከለኛ የሆነ ቡኮ ነው ያወካውት ከዛ ውሃ ጨምራለሁ የተወሰነ ውሃ የዚህን ያህል ውሃ ጨምሬያለሁ ይበቃዋል ይሄንን ከድንና እንግዲህ እንገናኛለን ይሄ እንግዲህ ከአንድ ሰዓት በኋላ ላሳያችሁ ብዬ ነው በዚህ መልኩ ኩፍ ብሎልናል በማግስቱ ደግሞ ይሄንን ይመስላል ኦልሞስት ወደ 14 ሰዓት የሚሆን ቁጭ ብሏል ውሃ ያጠለለውን እንደፈዋለን ይሄ እንዳያቆመጥጥብን እንዲሁም ደግሞ እንጀራውን እንዳያሻግተብን ከላይ ያያችሁትን እኔ ገፍቻ አውጣውትን በእጄ እሱን ሙሉ ለሙሉ ማስወጣት አለብን ለማቅጠን የምጠቀመው ስፓርክሊንግ ዋተር ነው ራሱ ተብላልቶ እንደ ክሬም ሆኖልናል ዛሬ ለየት የሚያደርገው ከባለፈው ቪዲዮ ሙሉ ለሙሉ አላቀጥነው እየቀነስን የምንፈልገውን አህል በዚህ መልክ እያቀጠነን ብንጋግረው በጣም ቆንጆ የሚያምር እንጀራ ይሰጠናል ሊጡን በደንብ አላቀጠንኩትም እንጀራውን እያየን የምንፈልገውን አህል ስፓርክሊ ዋተሩን እንጨምርበታለን ከዛ የመጀመሪያውን እንጀራ አሰፋለሁ ሊጡ ወፍራም ነው እንደምንፈልገው መጠን ማቅጠን እንችላለን ግን በጣም የምንጨምርበት ከሆነ የገብስ ዱቄቱ ሽር ማለት ነገር ጸባይ አለው እንደዛ እንዳይሆንብን ብቻ እያየን ብንጨምር ተመራጭ ነው እላለሁ እንጀራ እንዳያችሁት አይኑ በጣም ነው የሚያምረው ሌላው እዚህ ጋር መጀመሪያ ላይ ያላሳየው ከመጋገሬ በፊት ሊጡን ከመቅዳቴ በፊት አጠለዋለሁ ገብስ ወጥቷልና እርግጠኛ ለመሆን አብሮ ላለማጋገር እንደዚህ ያጣራ ነው ብንጋገር በጣም ቆንጆ ነው አሁን ድጋሚ ወተሩን ጨምሬበታለሁ ከዛ አጥልዬ ቀዳዋለሁ በዚህ መልክ የመጀመሪያ እንጀራ ወፈረ እንጂ
በጣም የሚያምር ቆንጆ እንጀራ ነው የሰጠን ያው ከዛ በዚህ መልክ ያሰማን የሚወፍር ከሆነ ውሃውን እንደነገርኳችሁ ጠብ ያረጋግን መጋገር እንችላለን የዛሬ ቪዲዮ ትንሽም ቢሆን ይረዳችኋል ብዬ ተስፋ አደርጋለሁኝ ብዙ ልጆች እንጀራ እየደረቀብን አስቸገረን እንደገና ደግሞ ኮሜንት ላይም ያው ጊዜም ተከታታይ እንጀራ ብቻ እየደረቀ አስቸገረኝ የሚል ጥያቄ ስለመጣ እስኪ መፍትሄ ቢሆናችሁ ብዬ ነው ዛሬ ቪዲዮ ይዤ መጣሁት እንዲሁም ደግሞ ጤፉን ኬት ነው የገዛሽው የሚል ጥያቄ ነበረ በኮሜንት ለመመለስ ሞክሬያለሁ ግን በጣም ብዙ ስለሆነ ብዙ ያመለጠኝ ጥያቄዎች አሉ እኔ ጤፉን ያመጣሁት ከኢትዮጵያ ነው የኢትዮጵያ ጤፍ ነው ሌላው ደግሞ ምጣዱ እኔ ኦንላይን ላይ ሳይሆን የገዛሁት እንዲያውም ጓደኞቼ ናቸው ገዝተውልኝ ይዘውልኝ የመጡትና ዴሊቨሪ ያረጋሉ ወይ ዌብሳይታቸውን ስጭን የሚል ብዙ ጥያቄ መጥቷል ዌብሳይት የላቸውም ለመጠየቅ ሞከርኩኝ ግን ዌብሳይት የላቸውም መግዛት የምትፈልጉ ሰዎች ካላችሁ ግን ለንደን ሸበር ድቡሽ ምጣዱን ታገኙታላችሁ ሌላው ደግሞ ጤፍ ሊትል አዲስ የሚባል ዌብሳይት አለ እዛ ላይ ቼክ ብታደርጉ ጤፍ አላቸው ጥቁሩም ነጩም አላቸው እዛ ላይ ታገኛላችሁ ጓደኛዬም ገዝተዋለች ጤፉን እንዲሁም ደግሞ ጎረቤቴም ገዝተዋለች ቆንጆ ጤፍ ነው ብቻ ጥቁሩን ነው ያልወደዱት ጥቁሩ ብዙም አላስደሰታቸውም መሰለኝና ብቻ ሊትል አዲስ የሚል ዌብሳይት አለ እዛ ላይ ታገኛላችሁ እንግዲህ ዛሬ ሙሉ ለሙሉ ኢንፎርሜሽኑን ሰጥቻችኋለሁ ብዬ ተስፋ አደርጋለሁ እነን የመሰለ እንጀራ አብረን ጋግረናል የዛሬ ቪዲዮ ትንሽም ቢሆን ተማሩበታላችሁ ያግዛችኋል ብዬ ተስፋ አደርጋለሁ በነገራችን ላይ እኔ ተጠቀምኩትን አማውንት ግዴታ አይደለም መጠቀም ለምሳሌ አንድ ኩባያ የገብሱን ዱቄት የምትጠቀሙ ከሆነ ግማሽ ኩባያ ጤፉን መጠቀም ይቻላል እንዲሁም ደግሞ ጤፉን በዛ ማድረግ የምትፈልጉ ከሆነ አንድ ኩባያ ዱቄቱን የጤፍ ዱቄቱን አንድ ኩባያ ደግሞ የግማሽ ኩባያ ደግሞ ይቅርታ የገብስ ዱቄቱን አርጋችሁ መጠቀም ይቻላል በጣም ቆንጆ እንጀራ ነው እንዳይደርቅብኝ ደግሞ ከጋገርኩኝ በኋላ ዳንቴል አልብሼ ለአንድ 10 ደቂቃ ተጫዋለሁ በደንብ እንዲተነፈስ ቅዝቅዝ እንዲል ከዛ በኋላ በላስቲክ በዚህ መልክ ካረኩኝ በኋላ ሽፍንፍን አርጌ ቁጭ አረጋዋለሁ መጨረሻ ላይ አስገባላችኋለሁ 4 ቀን አልሻገተም አልደረቀም በዚህ መልክ ብትሞክሩት ከተሳካላችሁ መታችሁ ኮሜንት ላይ ብታሳውቁኝ እጅግ በጣም ደስ ይለኛል ጣዕሙ ደግሞ በጣም ልዩ ነው የዛሬ ቪዲዮዬ ይሄንን ይመስል ነበር እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው እንዲሁም ላይክ ማድረጋችሁን አትርሱ በኮሜንት ቪዲዮን ሼር ያደርጋችሁ ለምታበረታቱኝ ዩቲዩበር እህቶቼ ተመልካቾቼ እጅግ በጣም አመሰግናለሁኝ እንግዲህ ይሄ በአራተኛ ቀኑ ነው ያው ይሄን ይመስላል የጤፍ እንጀራ እንግዲህ እንደሚታወቀው ልክ ሲያድር ከለሩ እየቀየረ ይመጣል የታወቀ ነው ያው የኔም እንጀራ በዚህ መልክ ቀይሯል ግን ለስላሴው በጣም ቆንጆ ነው ይሄንን ይመስላል ያላችሁበት የዓለም ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ለዛሬ እዚህ ጋር በቃ ሰላም ሁኑልኝ